አሁን ይሄ ውድድር በተስፋ ከምጠብቀው በጉጉት ከምጠብቀው በቃ የህይወቴን የሚሄድበት አንዱ ነው ብዬ ከማስበው አንዱ ይህን ውድድር ነው ምክንያቱም በሌላ መንገድ የምወጣበት መንገድ በጣም የጠበበ ነው ይቸገራለኝ ምክንያቱም የመገናኘት እንትኑ ይመስለኛል እና ያን ነገር ደግሞ እኔ ስክሪፕት ምጽፋለሁ ፊልም ጽፋለኝ የቲያትር ሲሆን ሲኒማ እንትን ብሔራዊ ቲያትር ማገር ፍቅር የሚገመግሙ ይመስገን እነሱ ጥሩ ነው ምንድ ነው መንገዱ ማለት የፊልሙን ጽሁፍ ወስደን ለማንስጥ በእምነት ስ ለመስራት ምንድን ነው እምነታችን አብረን የምንቀጥልበት ጥሩ ፊልሞችን ብር እንኳን ገንዘብ እንኳን አውጥቼ መስራት ብችል እምነቱ የለም ቢያንስ ሌላ ፕሮዲስ ቢያደርገኝ ሌላ ሰው በቃ እሱም ውስጡን ስለሚያውቀው አብረን እንሰራለን ብዬ አስባሉ ፕሮዲስ የሚያደርግ ሲጠፋ እኔ ፊልሜን መስራት ስለምፈልግ ነበረ በዛ ምክንያት በፍርሃት ምክንያት አስቀምጫዋሉ ምንድን ነው ማድረግ ያለብኝ ይህንን መላበት ነግሩኝ ደስ ይለኛል እሺ ሰላም ናችሁ ለን ሄለን እንባላለሁኝ የእኔ ሲጀመር በተፈጥሮም በጣም ነው ቀጭን ነው ድምጼ ጭራሽ ደግሞ ከፍ በስማ በቃ ማይሆን ነው የሚሆነው ና እሱን እንዴት ነው ማስተካከል የምችለው ማለት በፍራት ብቻ የሚመጣ ቅጥነት አለም የድምጼ ሁለተኛ ደግሞ ለአራተኛ ዙር ከትያትር ከመድረክ የወረደ ተብለን ነበረ እና እኔ በአጋጣሚ ወርዷል ተብዬ ድጋሚ ግን አሁን መድረክ ላይ የሆነ ቲያትር ነው የመረጥኩት ግን ፍቃድ ሰጥተውኛል ግን እኔ እንዲሆን ካራክተሩ ወንድ ነበር ለእኔ እንዲሆን ወደ ሴት ቀይሩ ያለው ሪራይት ማድረግ ይችላለሁ ከደራሲው ፍቃድ አግኝቻለሁ ግን እሱን ይዜ መምጣት እችላለሁ እሱን ፍቃድ ለማወቅ ነው አመሰግናል እሺ አመሰግናለሁ ስሜ ዳዊት በሽር ይባላል ሁለት ነገር ለማንሳት ነው አንደኛው ለማመስገን ነው ሁለተኛው ደግሞ ጥያቄ ነው እዚህ ጠርታችሁን እንደዚህ አይነት ነገር ስለሰጣችሁን በጣም ነው የምናመሰግነው አመሰግነው ማለት ነው አንደኛ ዙር ላይ ሁለተኛ ዙር ሲገባ እንደዚህ አይነት ነገር ነበረው በጣም በጣም መልካም ነገር ነው ይሄ ነገር በርግጠኝነት ይሄን ነገር ከበላያዎቹ እናንተ አላገኛችሁትም በያስባሉ እኛ ግን ከእናንተ በማግኘቴ በጣም ነው እኔ ደስ የሚለኝ ማለት ነው ይበልጥ ሲማ ስለ ስለመጣ በጣም እና ፋዘር ቤት መጣ አላገኘሁም ነበር አሁን እዚህ ስላገኘሁ በጣም ደስ ይለኛል ለማመስገን ነው ይህንን። በዚሁ ቢቀጥል ይሄ ነገር ቢቀጥል ለኛ በጣም ሞራል ነው የሚሆነን እናንተ እንደዚህ መታችሁ ስለ ዲያሎግ ስለ ካራክተር ይሄን ያል ለኛ እየነገራችሁን እኛ በጣም አኔ እንጃ አላቅም በጣም ነው ደስ በግል በግሌ ማለት ነውና በጣም አመሰግናሉ ለማለት ነው አራተኛ ዙር ሲባል ከቲያትር ላይ ይወሰዳል ተብለን በጣም ቆይቶ ነበር ጋፕ ነበረው የተቀየረ ነገር አለ እንደዛው ነው የሚቀጥለው እንደ ተባለው መጀመሪያ እንደወጣው ህግ ነው የሚቀጥለው ወይስ የተቀየረ ነገር አለ ወይ የሚለውን ነገር ለመጠየቅ ነው አመሰግናለሁ ባጭሩ አልተቀየረም ሳቁን በተመለከተ ድቅም ያልካት በጣም ነው ደስ የምትለው እንት ገለጹ በጣም ነው የምታምረው ሳቅ ኢሞሽን አለው አይደል ሳቅ አይደል ዝም ብሎ አይሳቅም ሳቅ በቲያትር ውስጥ ሳቆች ተሸክመት የሚመጡት ኢሞሽን አለ የንዴት ሳቅ አለ የደስታ ሳቅ አለ የመሽኮር ሳቅ አለ በጣም ብዙ አይነት ሳቆች አሉ እነሱን ዲፋይን ማድረግ ራሱ በጣም ያስፈልጋል ዝም ብሎ ሁሉንም መሳቅ አለም የአንተ ችግር ግን ችግር መስሎ የሚታየኝ እኔ ትንፋሽ ነው እንኳን በሳቅ ሳቅ በጣም ትንፋሽ ይፈልጋል አረን ከዚህ ከደላሼ በአማርኛ ደላሼ በእንግሊዝኛ ዲያፍራም ከዚህ የሚመጣው ተገፍቶ የሚመጣው አየር እዚጋ ጋር መቆጣጠር ካልቻል ክና ያልቃል ካለቀ ደግሞ ድክም ያልካች ነገር ትመጣለች አንጀት ሳብ የሚለዋል አንጀት አለ የሚሳበብ ትንፋሽ የለህም ስለዚህ እሱን መቆጠብ የተንፋሽ አጠቃቀም ከዚህ በፊት በስንተኛ ዙር ላይ አውርተን ነበራል ስለዚህ የ አተነፋፈስ ተነፋፈስ የሚባለው ይም እሱን በየቀኑ መለማመድ ይህን ችግር ይቀርፍልሃል ለሳቅ ብቻ ሳይሆን ለዲያሎግም አንዳንድ ፊደሎች እና አንዳንድ ድምፆች ደግሞ ጸረ ትንፋሽ ናቸው አሁን ምናምን ብዙ ትንፋሽ ይፈልጋሉ እና እነሱን የሚበዙበት አረፍተ ነገርም ሲሆን እንደሱ ጥንቃቄ ማድረግ እነሱን መለየት መቻል እሱ መሰረታዊ ነገር ነው ስለዚህ አሳሳቅም ኢሞሽን አሉ ዝም ብለ የለም የንዴት ነው የደስታ ነው የፍንደቃ ነው የእብደት ነው እሱን መለየት በጣም የሀዘን ሳቁል ይኳላል የሀዘን በጣም ዲፕ የሆና ጥልቅ የሆነ ሀዘን በሱም ሳቅ አለ ስለዚህ እነሱን ሳቆች ቀስ እያልክ አንዱን ስትችል አንዱን አንዱን ስትችል አንዱን እያልክ ይመጣል በልምምድ የሚመጣ ነገር ነው ቀላል ነው ከባድ አይደለም አርቲኩሌሽን መሰረታዊ ነገሩ ምንድነው ነው ጥርት አድርጎ ማለት አለን አንዱ ነገር እሱ ነው ሁለተኛ ችግርን ማወቅ ቅድም ጥርት ለመናገር መሰረታዊ ነገር ሌላ ምንም አይደለም የራሴን ምሳሌ አድርግ እያወራውላችሁ ነበር የአንደበት ክፍላችንን ማወቅ የአንደበት ክፍል የምንለው እንግዲህ ከከንፈር እስከ ሳምባ ድረስ እዚህ ደላሽ ድረስ ያለው አጠቃላይ አንዳንዶች ደግሞ እዚህ ድረስ እስከ ማንቁርት ድረስ ያስቀሩታል ግን እስከ ማንቁርት ድረስ ያለው በቂ አይደለም እስከ ታች ድረስ መውረድ አለበት ምክንያቱም ድምፅ የሚፈጠረው በምንድን ነው ከሳምባ የሚመጣ አየር ከዛ በኋላ ወይ በመታገድ ወይ በመሹለክለክ ወይ በመፈንዳት አደ የሚፈጠሩት ድምጾች በዚህ ምክንያት እግድ የሚባል ድምጽ አለ ፍትግ የሚባል ድምጽ አለ ሹልክልክ የሚባል ድምጽ አለ የሰርን የሚባል ድምጽ አለ እነዚህ ድምጾች ወይ በመታገድ ሙሉ ለሙሉ በመታገድ እና ከዛ በኋላ በመፈንዳት አንዳንዶቹ ደግሞ በመሹለክለክ አንዳንዶቹ ደግሞ በመታገድ በመሹለክለክ እና በመፈንዳት የሚፈጠሩ እነዚህ ነገሮች መለየት የምንችለው ከዚህ ጋር በሚመጣ አየር ነው ድምጾቹ የሚፈጠሩት ሁለት ነገሮችን ልብ ብለን ማወቅ አለብን ለተዋና እጅግ በጣም ጠቃሚ ነው መካነ ፍጥረትና የድምፆችን መካነ ፍጥረትና ባህር ፍጥረት ማወቅ መካነ ፍጥረት ማለት ድምፆቹ የሚፈጠሩበት ቦታ የሚፈጠሩበት ቦታ እመለስበት ምን ማለት እንደሆነ በምሳሌ ባህር ፍጥረት ደግሞ ያፈጣጠራቸው ሁኔት አኳኋን እሱ ደግሞ ባህር ፍጥረት ይሄንን ካለየን ምንም ችግር እንኳን ባይኖርብን አርቲኩሌት ማድረግ ይቸግረናል በአንዳን አንደ በት ርቶ የሚባሉ ሰዎች አሏል የሆኑ የሆኑ ቦታሎች ሲደነቃቀፉ እናገኛለን እሱ የሚፈጠረው እነዚህን አለማወቅ ነው እንደ ተዋናይ ግን የተዋና መሳሪያ የሚባለው ድምፁ ሲባል ብዙ ጊዜ ኮምፕሌን አደርጋለሁ። ድምፅ መሳሪያ አይደለም ድምፅ መሳሪያ ነው እንዴ ከሳክሰፎን የሚወጣ ድምፅ የሳክሶፎኑ ድምፅ ነው እንጂ መሳሪያ ሳክሶፎን ናል ስለዚህ ድምፃችን ሳይሆን የአንድ በት ክፍሎቻችንን ነው ማወቅ የአንድ በት ክፍሎች አሁን ለምሳሌ መካነ ፍጥረት ያልኳችሁ መፈጠሪያ ቦታ ለምሳሌ በ የት ነው በ የተፈጠረው ከንፈር ይላል ሁለቱ ከንፈሮቼ ተያይዘው ሲላቀቁ በ የሚለው ፈንጂ ድምፅ ነዋል ስለዚህ በ የከንፈር ድምፅ ነው እንገዚ አድርጌ በ አይባልም አጃችሁት ቦታው ያ ስለሆነ ማለት ነው ከንፈር አሁን በተፈጥሮ የሚሰነጠቁ አሉ ወይም ደግሞ በጥጋባችን ስንደባደብ ከንፈራችን ይሰነጠቃል ስንቀዠቀ ወድቀን ወይም በአደጋ ከንፈራችን ቢሰነጠቅ በ የማለት እድላችን ምን ይሆናል እንደውም በ ሊሆን ይችላል ወይም ሌላ ድምፅ ልናወጣበት እንችላለን መካነ ፍጥረታቸውን ማወቅ በትክክል ባህር የፍጥረታቸው ደሞ ቅድም ያልኳቸው ፈንጂ ድምፅ ነው ሹልክልክ ድምፅ ነው የሰርን ድምፅ ነው ምናምን የሚባሉትን ነገሮች ማወቅ ከንፈር የቱ ነው ድድ የቱ ነው ላንቃይቱ ነው ተናጋይቱ ነው ማንቁርት የቱ ነው ሰርን እና የሰርን ዋሻ የሚባለው የቱ ነው ይህን መለየት አለብን ምክንያቱም እነዚህ መፈጠሪያ ቦታዎች ናቸው የሰርን ድምፅ አለ ለምሳሌ የሰርን ድምፅ የሚባለው ተዋና ጉንፋን እንዳይዛችሁ ትባላላቸዋል እንደም ደና ደና ነፍስ ያላቸው ሀገሮች እኮ እንደም ነውር ነው እጅግ በጣም ትልቅ ነውር ነው ጉንፋን ይዞ ከመጣ ተዋና ሆነ ምክንያቱም የሰርን ድምፆችን በፍጹም ማለት አንችልም ሰርን ማለት እዚህ ውስጥ ያለ ማለት ነው ከዚህ ወደ ማንቁርት ወደ ህብለሰበሰብ ምንድን ነው የምትባለው እቺ እዚ ያለችው ህብለ ድምፅ የምትባለ ቦታ ወደሱ ሱ የምትሄደው ዋሻ ነጅ ሰርን የምትባለው የሰርን ድምፆች አፍንጫችሁን ብትይዙ የማትሏቸው ማለት ነው ጉንፋን ሲዘን አፍንጫችን ይደፈናል እና ም ኝ ማለት ይከብዳቸዋል ያዙና ሞክሩት ም ን ኝ የሰርን ድምፆች ናቸው ስለዚህ ሰርናችን ከተጎዳ ወይ ጉንፋን ከያዘን እነሱን በትክክል አርቲኩሌት ማድረግ አንችልም ማለት ነው ይሄ በህመም በምናሆነ የሚመጣ ነው ግን የአፈጣጠራችን የኔ የአፌ የአንደበቴ ክፍሎች በሙሉ ከተስሽም ከመሲም ከሁላችሁም በአለም ላይ ካሉ ሰዎች በሙሉ የተለየ ነው ስለዚህ እኔ የራሴ የሆነ የድምፅ ትሆናለኝ የሆነ አርቲኩሌት የማድረጋቸው ነገሮች አሉ ድምፅ አፈጣጠሪ የኔ ከሁሉም ይለያል በእነዚህ ምክንያቶች ነው የሚፈጠረው ግን ስለዚህ እነዚህ ነገሮች መለየት የምላሳችን ቅርጽ ምን አይነት ነው በነገራችን ላይ በምላስ ምክንያት የሚፈጠሩ በጣም ብዙ ድምፆች አሉ የምላሳችን ቅርጽ ይህንን ነገር ይወስናሉ አርቲኩሌት ለማድረግ ማለት ነው ለምሳሌ ዱልዱም ምላስ ያለው ሰው አለ ስታዩት ያስታውቃል እንደዚህ አራት ነጥብ የሆነ አንዳንዱ ደግሞ ጫፉ ነው እና የምላሳችን ቅርጽ የሁላችንም ይለያያል ስለዚህ የፊት አምስት ክፍሎች ያሏት ምላስ በመሰረቱ የፊት የምላስ ፊት የምላስ ኋላ የምላስ ቀኝ የምላስ ግራና የምላስ መሀል እነዚህ ነገሮች በንግግር ወቅት በጣም በአክቲቭ ሆኖ ነው የሚሰሩት አንዱ ቢቆም የማናወጣቸው ድምጾች በጣም ብዙ አሉ ስለዚህ እነዚህን ማወቅ የድድ ድምጾች ድድ ከሌለ ወይም ደግሞ ጥርሳችን ከተነቀለ የማንላቸው በጣም ብዙ ድምጾች አሉ የታችኛው ጥርስ ሲነቀል የማንላቸው ድምጾች አሉ የላይኛው ጥርስ ሲነቀል የማናወጣቸው ድምጾች አሉ ስለዚህ ቅድም ያልኳችሁ ጥርሳችን መብልያ ማኘኪያ ብቻ አይደለም ማለት ነው ምናችንም ነው አርቲኩሌት የምናደርግበትም ነው ምላሳችንም አሁን ስናጸዳ ድዳችንን ስናጸዳ ምላሳችንን ስናጸዳ ምላስ አንዳንድ ሰው ምን ያደርጋል በንትን የሆነ ነገር ነው በተለይ ምን ይሆናል ይሄ ሻካራ የሆነው ፓርት የለም እሱም በእንትን እየፈገፈ ግን እየፈገፈ ግን ራሷን ችላ ልትሰራ የምትችለውን ነገር እንዳሰራ እናደረጋታለን ምላስ ራሷን በራሷ ማጽዳት ተፈጥሮ ባህር ያላት ስለዚህ እራሷ ታጸዳለች እነዚህ በጣም መሰረታዊ ነገሮች ናቸው የአንድ በት ክፍሎቻችሁን ተዉና ጆሮችን ችግር ካጋጠመው አንድ በታችን ላይ ተጽኗለሁ አርቲኩሌት በማድረግ ላይ ማለት ነው አሁን ብዙ ጊዜ ኤርፎን እናደረጋለን ያል ያውም የፕላስቲክ ያለው ድፍን የሚያደርገው ማለት ነው እና እናደፍ እናርገን ጆሮችን ላይ ነው ስለ ጆሮችን ካምቡራ እንጠነቀቅም እንደሱ ብቻ ደግሞ ሳይሆን ኃይለኛ ንፋስ ባለበት በእግራችን እየሄድን ቢሆን ወይም መኪና ከፍተን ንፋስ ይገባ በኤርፎኑ በኤርፎኑና በጆሮችን መካከል ባለው ስንጥቅ ንፋስ ከገባ ጆሮችን ይጎዳል የጆሮችን መጎዳት አንደበታችን ላይ ከፍተኛ ለውጣሉ ለውጣሉ ስለዚህ እነዚህ ነገሮች መረዳት ነው አርቲኩሌሽን ለማስተካከል ሌላ ምንም የለውም። እኔ ምን ጋ ችግር አለ ምን ድምፆችን ሳወጣ ችግር አለ በምን ምክንያት ባህሪ ፍጥረቱን ካወኩኝ መካነ ፍጥረቱን ካወኩኝ ድምፁ የሚፈጠርበትን ይህን ማስተካከል በጣም ቀላሉ። ይህንን አይደንቲፋይ ማረግ መለማመድ መቻል አሁን ብዙዎቻችን አማርኛ ከሆነ የምናገረው የአማርኛ ፊደሎችን አናውቃቸው ከሀ እስከ ፖ እናውቃቸዋለን ብንጠያየቅ ብዙ የማታውቋቸው ፊደሎች አሉ ኦሮምኛም ከሆነ የመጀመሪያ እንደበሳችን መፍቻ የኦሮምኛ ፊደላትን አናውቃቸውም ድምፆቻቸውን አንልጃቸውም በዚህ ምክንያት አርቲኩሌት ማድረግ ይቸግረናል ማለት ነው እነዚህ ነገሮች መለየት እንጂ የማይስተካከል ችግር አይደለም አበዛውበዛው ቅጥነት የድምፅ ተመሳሳይ ነው ክፍሎች ጋር የተያያዘ ነው በትሬሊንግ በደንብ ቀጭኑን መወፈር ወፍራሙን ማቅጠን ይቻላል በልምምድ ማለት ነው አሁን አንዳንድ አሁን አካባቢ አንጥራ እንጂ የሆኑ የሆኑ አካባቢዎች ድምጻቸው ሴቶቹ ራሱ እንደ ወንድ አይነት ድምጽ ያላቸው ሴቶች ሰምታቸው አታውቁም ሁሉም እኮ ነው የከተማው ሰው በሙሉ ለምሳሌ ወይም የሰፈሩ ሰው በሙሉ ሴቶቹ ድምጻቸው ሁሉም ወፍራም ነው አታውቅም አሉ እንደሱ በምን ምክንያት ነው ድምጻቸው እንደዚ የሚወፈረው አሁን ለሚዲያ ስለማይሆን ብናወራ ልናገኘው እንችላለን ድምፅ ማውፈር ከነገና ድምፅ ማቅጠል የወንዶች ድምፅ እኮ ይቀጥናል እና ወንዶች ሆኑ ድምጻቸው ቀጭን የሆኑ ሰዎች አሉ እነሱም ድምጻቸውን ማወፈር ይችላሉ ቀጭኑን ወፍራሙን ድምጽ ደግሞ ማቅጠንም ይቻላል የኤክሰርሳይስና ቅድም እንዳልኩት የአንድ በት ክፍላችንን ጠንቅቋለን ማወቅ ብቻለሁ እርግጥ የሆርሞንም ጉዳይ አለ ግን ይቻላል ከተለማመድን ሳቁን ማምጣት ይቻላል መለማመዱ ነው የቀጠነውም ድምፅ ማለዘብ ማወፈር ይቻላል እንደገና ደግሞ አርቲኩሌት የሚደረገውን እንደዚያው የምናደርጋቸውን ነገሮች በደንብ ሳይንሳዊ እንትኑን ነግሯቸዋል እንዴት እንደሆነ ስለዚህ ያንን ብል ግን ውጤቱ መለማመድ ነው ስንለማመድ እንዴት ነው ለምሳሌ እንደምነ ደህና ከሆነ እንደምነ ደህና ወደሚል ይህን ለማወቅ የሚጠቅማችሁ ነገር ምንድን ነው መቅዳት ነው አንድ ነገር ሲሰሩ ድምጻችሁን ዝም አሁን ለድምጽ ለመምር ምናምን ሳይሆን ዝም ብላችሁ እስቲ አሁን እየሰራው ነው ልቅረጽ ብላችሁ ትቀርጻላችሁ ምኑ ጋር ፍጥን እንዳላችሁ ምኑ ጋር ቃሉ እንደማይሰማ ታውቁታላችሁ እንዲያው አንዳንድ ጊዜ በጣም ደግሞ ሃይማኖተኛ ሆናችሁ ዳዊት ምናምን የምትደግሙ ሰዎችም ትንሽ እዛ ላይ ሲንት ስለሚባልም የነዚህ ውጣ ውረዶችም ከለመድን በንግግርም ላይ እንደዚህ ልክ ዲክሽን የምንላቸው አርቲኩሌት የምንላቸው ነገሮች ቃላቶች ምክንያቱም ትልቁ የኛ እዛ የሚለየን ነገር ሊያነብ ይችላል ልቦወልድ ረጅም ልቦወልድ አጭር ልቦወልድ ሊያነብ ይችላል ግጥም ሊያነብ ይችላል ተውኔት ግን የሚባለው የሰነ ጽሁፍ ዘርፍ በተዋንያን አማካኝነት ለተመልካች የሚቀርብ ጥበብ ነው ስነ ማለት ውበት ነው በውበት አማካኝነት ሰውየው ከሚያነበው ይልቅ በእንቅስቃሴ አክሽን ስፔክስ ላውደር ደን ይባላል እና ከንግግር ይልቅ በተግባር በእንቅስቃሴ የምናሳያቸው ነገሮች ናቸው እና በደንብ አድርገን እንደዚህ እንደ ጀስቸር እንደ ፌሻል ስፐ እንደ ሰውን እጅን አሰናዘር እንደ ፊት ድምፃችን በደንብ የምንለው ቃል ካልተደመጠ እኛና ተመልካች ተፋተናል አልተገናኝትም አልተገናኝቶ ጅብጡ ሙን አደረ አህያ ሞቶ ይባላል ስለዚህ ኮሚኒኬሽኑ ወይም ዳያሎጉ ወይም የምንናገረው ነገር ሳይሰማ ይቀራል ያ እንዲደመጥ በጣም የወፈረ ድምፅ ካለን በጣም የቀጠነ ድምፅ ካለን መደመጥ የማይችል ምናልባት በአፋችን የፈታንበት ቋንቋ የተለያየ ከሆነ ያንን ለማስተካከል በደንብ በአማርኛ ከሆነ የምንለው በአማርኛ እንድንለው ያንን ነገር በትክክል እየቀዳን እያደመጥን ራሳች ራሳችሁ ስታደምጡ ከማንም በላይ መካሪው ገሳጩ ራሳችሁ ናቸው እና ስታደምጡ ታውቁታላችሁ በደንብ አርጋችሁ እና ቀርታችሁ ስሙት ዲኖ እንዲ የምናገሩ ወይ ትላላችሁ ከዛ ይስተካከላል ሌላው ያው የሳቁም ልምር እንዴት ልለማመደው አሁን ሲስተሙን ማወቅ ነው ይህን ቅድም እንዳለው የትንፋሽ አወጣቶ ብሎ የሚወጣ ከሆነ አድካሚ ነው ለስለስ ብሎ ሌሎችም ብዙዎቻችሁን አሁን ብንሰራ በጣም ቀላል ነው ብለን የምንለው ነገር ከባድ ነው ማንጠስን የመሰለ ነገር ከባድ የለም ካልመጣ በስተቀር የግድ በሉብዬ ነው ማሳል ሌላው ከባድ ነገር ነው መሳቅ ከባድ ነገር ነው ቅድም እንዳልኳችሁ ማፏጨት እነዚህ እነዚህ መሳሰሉ ግን በየቀኑ ልን ለማመድ አብረን ልንን ብዙ ጊዜ እንግዲህ የቴትር አላባውያን ስንል እኮ ቤት ውስጥ የምናደረጋቸው ለምሳሌ የሆነ ምሪንዳ ተገዝቶ ከሆነ ቤት ውስጥ እሱን ለመጠጣት ካልበላችሁ ምናምን መጀመሪያ ከበላችሁ ባለ 30 ደቂቃ ቆይታችሁ ለጤናችሁ ምናምን ይላቸዋል ይላል ጎርሱ ብር ውሃ ግን በኋላ ቤት ነው ማታል ምን ጀምሮ ጫማ ማርክ ስንጀምር የእናት ልብስ መልበስ ስንጀምር እንደ መሆን ስንጀምር ቤቱ ከዛ በኋላ ውጪ ወተን ደሞ እንደ ሰርግ ሰርግ ከዚህ ነው የቲያትር እንት ያንን ድምጹን ከዚያ ጋር አብሮ ዴቨሎፕ ማድረግ ነው በሚኖርን ጊዜ እንግዲህ አላቅም ከፈተና በፊት ካለ ወይም ትሬኒንግ ከሆነ ባላገሩ ደግሞ እንደዚህ ማስተማሪያ ነገር ከጀመረ ኤክሰርሳይስ ማድረግ ይኖርብናል እንዴት አድርጎ እንደሚደረግ ቀስ በቀስ እንግዲህ እናደርጋል ለአሁኑ ግን እናንተው ራሳችሁ ቤታችሁ ተለማምዳችሁ ይህን ነገር አድርጋችሁ ምክንያቱም እነዚህ ቅመሞች ናቸው በጣም ከዝ ብሎ መናገሩ ከዋጋ ዋጋ የሉም የሚሉ ነገሮች ናቸው በጣም ውበት የሚሰጡ አይነት ነገር የምናደረጋቸው እንቅስቃሴዎች ወይም የማነጠሱ የማሳሉ እነዚህ እነዚህ ነገሮች እና እንትኑም ይመጣል በልምምድ ይህኛውም ያንተ ምክንያቱም ሁልጊዜ ስንለማመድ ሁልጊዜ ስንሰራ ሻርፕ እየወድን ይላል ሌላ መነሳት ያለበት እዛች ጋር የተነሳች ሀሳብ ቅድም ዘልያት ነው አመስግነህ ግን የበላዮቹ የሚያውቁት አይመስለኝም ምናምን የተባለችው ሀሳብ ማለት ነው ከበላዮቹ ጋር ውይይት ተደርጎ አሳየ ፕሮግራም ይዞ በባል ሀገሩ ቴሌቪዥን ና በአዘጋጁ ምክንያት ነው ይሄ ሴሽን የተዘጋጀው ና ምስጋናው የእኛ ሳይሆን መጀመሪያ ይነሱ ነው እሱ ለማለት ክሪቲቭኑ ግበናታቸው አሁን ልክ እንደ ኢምፕሮቫይዜሽን እንደምንለው የሚጠፋባቸው አንድ ነገር መስራት እንድችሉ አሁን ሳያችሁ አንዲት እሳነች መሰለኝ ሰላም ናችሁ ብላ ጀመር በሙሉ ልክ እንደ ካ ፋብሪካ እንደወጣ አመሰግናለሁ ጥርም አመሰግናል ልክ ጉባኤ አዳራሽ ያላችሁት መስላላችሁ ትንሽ ሪላክስ አድርጉና ክሬቲቭ መሆን አይስቲ ደግሞ በእንደዚህ ብናገር ግን ክብሩን የጠበቀ ዳኞቹን ወይም አለቅ አለቆች ስትናገሩ ልክ የሆነ የወጣት የፖለቲካ ድርጅት በአምስት ለአንድ ተነጥርቃችሁ ነው ተፈጥርቃችሁ የመጣችሁ ትመስላላችሁ እንደዛ እንዳይሆን ዘና በሉ የጥበብ ሰዎች ናቸው ክሬቲቭ ናቸው ና ስትነሱ ስትናገሩ አንዳንድ ጊዜ ጥያቄም ቢኖራችሁ ስታዋሩም እንደ ጥበበኛ ሆኖ ሶስት ሰው ምናምን ነው ስሙን የተናገረው ራሳቸውን ኤክስፕረስ ማድረግ መግለጽ በጣም ለጥበብ ሰው በጣም ጠቃሚ ነው እና ንፉግ ጋትሆኑ እሺ ጓደኞቻችሁ በሰሩ ስራ የመደነቅ ባህሪ ከሰው ለመማር የመጓጓት ባህሪ ሰዎችን የማድነቅ እንትንህ በጣም ነው እንትንሽ በጣም ነው ስትሰሪ በጣም እንትንሽ ደስ ይላል ይህን ነገርሽን ኬት ገኘው ኬት አገኘው እስኪ ለኔም እንደሱ እንልመድሽ አብሮን ሰው ይሄ አድናቂ ልብ ከሆን ንፉክ ካልሆነ ነፍሳችን ሌላው በጣም ቀላል የሚሆነው ፖ ማ ሁልጊዜ በ ይሄ መጥፎ የሚያስብ አ አትችም የሚል ራሱ ራሱ ሰውየው ራሳችሁ አትችም ካል ከሱ ተገለሉ እችላለሁ ሞክራለሁ እጥራለሁ አስፈላጊ ትችልም የሚል ሌላም ሰው ካለ ዞርበ ምክንያቱም ደንዝን ዋሽንግተን እንደሚለው አንድ ስራ ጀምር ጠንክረ ጀምር አሸንፋለሁ ብለ ጀምር ሰባት ጊዜ ብትወድቅ ሰባት ጊዜ ትነሳለህ በመጨረሻም ታሸንፋለ ቀላል ነው ብለ ስራን አትጀምር ቀላል ነው ካልክ ይጥልሃል አክብደ ከጀመር ግን እጫፍ ትደርሳለ ይላል ወንዞች ይፈሳሉ ውሃውን አይጠጡትም ፀሀይ ብርሃን ትሰጣለች ሙቀት ትሰጣለች ሙቀቷን ብርሃኗን ለራሷ አትጠቀምም አበባም ሽታዋን ማዕዛዋን ለእኛ ትሰጠናለች ግን ለራሱ አትጠቀምም ስለዚህ ከራሳችሁ አልፋችሁ ለሌሎች ሰዎች ለመሆን ራሳችሁን ትዘጋጃላችሁ ምቀኝነት ሸረኝነት ተንኮል የሚባል ነገር አንዱን አንዱን ለመጣል የሚደረጉ ጥረቶች በሙሉ መጥፎ ነገሮች በሙሉ ጥላችሁ በቅንነት በመንፈሰ ቀናነት ስትሄዱ በመልካም በእምነት በምታምኑት በሙስሊም በክርስቲያን በምታምኑት እምነት የምትሄዱ ከሆነ እመቤት ዛ ጋር እንቀላፋሽ አፈር ሆነናላ ሞተናል አይዞች ስለዚህ በተቻላችሁ በጠን ንቁ ሆናችሁ በእምነታችሁ በርትታችሁ ጤንነታችሁን ጠብቃችሁ ተንኮል ሸር ምናም የሚባል ነገር ሳይኖር በቅንነት በመንፈ መንፈሳችሁ ብሩ ሲያስብ መልካም ታገኛላችሁ ከእኔ ምሳሌ የምትወስዱት እኔ ገንዘብ አገኛለሁ እደነቃለሁ ለዚህ ጊዜ ይደርስኛል ብዬ አለም ልጆቹን ሳስተምር ከሙሉ ልብ ቀኑ ሙሉ ነበር የሚማሩት ስድስት ወር ሳስተምር አንድ ነገር በደስታ ነበር ማስተምረው አሁን መጨረሻ ላይ ልጆቹ ልክ እንደ አባታቸው ሲንከባከቡኝ ሲጠሩኝ ሲጋብዙኝ ስሜን ሲያነሱ በተለያየ ቦታ ዋው አለማየሁ ገላጋይ ጠርቶኝ ጋሸ ያኔ እኮ ያረክልኝ ነገር በጣም የሚገርም እኮ ነው አስብ አውጠንጥኖ አስቡ አውጠንጥኖ አልክና እያሰብኩ እያውጠነጠንኩ ሳለ ደረስክብኝና በላሁን ትፋው ጻፈው አልከኝ 145 ገጽ ጻፍኩ አነበብከው ደስ አለ ለጻፊ ወዝደ ተይብለት አልክ ተተየበልኝ ይኸው ስንት መጽፍ ደረስኩ ይላል ስለዚህ ልካ መልካም ሰው ነበርኩ መልካም መሆን ጥሩ ነው መልካም ስትሆኑ በመጨረሻ መድላቸው የተቃና ይሆናል ምስጋናውን ለመድገም ሳይሆን ግን ግዴታ ማመስገን ስላለብኝ ነው የማመሰግነው ዝም ብዬ አመሰግናለሁ እንደ ስለተዋላ ሳይሆን ግን የምር ከልብ ስለማመሰግን ነው ከአንድ አመት ምናም በኋላ የዛሬ አመት ነበረ እዚህ ስቱዲዮ የመጣሁት እንደ ዛሬ ደግሞ ከአመት በኋላ መጥቼ ስላየኋችሁ በጣም ደስ ብሎኝ ነው አመሰግናለሁ ያልኩት ያኔ ጥያቄ አንድ ጥያቄ በጣም ውስጥ እየፈጠረብኝ ነበረ ምንድነው ልክ የአራተኛ ዙር ውድድር ልክ ግሩፕ ላይ ክሬት ሲደረግ እንትን ከቲያተር የወረደ ቲያተር ነው ስሩ ተብለን የተሰጠን በወቅቱ ብዙ ቲያተሮችን ያሰብኩኝ የነበረና በእርግጥ እኔ ያላሰብኳቸው በጣም ብዙ ቲያተሮች ሊኖሩ ይችላሉ ከዚህ በፊት መድረክ ላይ የሰራናቸው ስራዎችም ግሩፕ ላይ ሲላኩልን እያየናቸው ነበርና እያየኋቸው እኔም የሰራኋቸው ስራዎች አሉ ሌሎቹም ልጆች የሰሯቸው አሉ አንዳንዶቹ እዛው ከሰሩት ላይ ማለት እኔ እንት እዛው ዙር ላይ ሌላኛው ግሩፕ ደግሞ ሌላኛውን ሰርቶታልና የሆነ የመደጋገም ነገር ይኖራል እሱን አሰብኩኝ ከዛን ደግሞ ምናልባት እኔ አላሰብኩትም ይሁን አላውቅም ግን ሌላም ቲያትር ላመጣ አሰብኩኝና ቆይ ከዚህ በፊት ግን ለምን አልኩኝ እኔ በጣም ወዳት ካራክተር ልሰራት በጣም አቅሜ ላሳይበት ምፈልግ አንድ በጣም ልሰራው ምፈልገው ስራ አለና ያንን ስራ ለምን አልሰራም ብዬ አሰብኩኝ ደወል ኩኝ ለከስ አቅምሽን የሚያሳይ አይነት ለዙሩ ይመጥናል ብለሽ ካሰብሽ ቲያትር አይደለም ብዬ ተናገር ያለው ከቲያትር አይደለም ከመጽሐፍ ላይ ነው ብዬ በዬ ና ግን ልሰራው በጣም ፈልጋለሁ አቅምሽን የሚያሳይ ከሆነ በጣም እታይበታለሁ ብለሽ ምትይ ከሆነ ትቻለሽ ተብዬ ና እስካሁን ድረስም ዙሩ እንኳን ሳይጀምር በጣም እየተለማመድኩት የመጣውት ነበረ። እሱን ነው ስራ አቀርባለሁ ብዬ ያሰብኩት ማለት ነው እና አሁን ላይ ቁጭ ብዬ ደግሞ ሳስበው አብዛኞቹ ልጆች ከቲያትር የወረደ ምናምን ምን ይመስለኛል እየተለማመዱ ያሉትና ፍራሃት ጫረብኝ እሱ ላይ እንዴት አደርጋለሁ እንደዚህ ከሆነ እዚህ ልበላ ነው ማለት ነው ይያልኩ ያሰብኩ እና አንደኛው ይሄ ነው ጥያቄ ይሄንን እንዴት ታዩልኛላችሁ እኔ ነው እየተናገርኩ ያለት ሁለተኛው ጥያቄ ደግሞ ማለት ይቅርታ ይሄንን ስል ብዙ ሰዎች ግቢ ላይ ስንገናኝ ሰፈር ውስጥ ቤት ውስጥም አብረውን ያሉ ልጆች እንጠየቃለን በየዙራቹ አንድ አይነት ካራክተር ይሰጣቹዋል ከዛ እንትሉታላችሁ ያ ነገር እኛንን ጥቅሙን መናቀው ራሳችንን መናሳይበት እናንተኛን በምን እንደምትፈትኑን ምኑ ጋር እንደምታገኙን እንምታቁት እናንተናኛን ግን በጣም ሲደጋገም ሰው ውጪ ላይ ይሄ ነገር በጣም ተደጋገመ በዛ ላይ በጣም የሆነ ክሬቲቭ አይደለም ምናምን ተብለን በጣም እኛ ላይ የሚደርስብን ጫና እና ያቺ ነገር እንዴት ታዩታላችሁ የሆነ በተለየ ነገር አታቀርቡም እንዴ አንድ አይነት ሁሉ ግዜ እንባላለንና ያቺ ነገር ብትመልሱልኝ ከይቅርታ ጋር ዲና ዋላችሁ አአ እንግዲህ በሰላም ኮን ተገናኘን አዎ አሁን እንግዲህ አሁን የምለው ነው? ውድድሩ የሁለትና የሶስት በራሳችሁ ስራ ነበር ምሰጡን አሁን አራተኛ ዙር ይሄ ነው ማለት የወረደ ቲያትር ተብሏል ና የወረደ ቲያትር ከተባለ ማለት አንደኛ ከመድረክ የወረደ ሲባል እኛ የምናውቀው ጊዜያዊ ቲያትሮች ሲሰሩ ምናም ነገር ነበርና ከመድረክ የወረዱ ተብሎ ለራሱ ማን እየተላከልንም የተላከልንም እነዚህ አሁን ላይ ከዚህ ቀደም የሰራ ናቸው ቲያትሮች አሉ ወይም ደግሞ የነኦቴሎ የና አንቲግን ማመግ እነዚህ ነገሮች ናቸው ግዴታ የነሱን ስራ ነው መስራት ያለብን ወይስ እንዴት ነው ሌላ ስራ አይቻል ለሁሉም አንድ አይነት ነው የተሰጠው ሁላችሁም የተባላችሁት ወረደ ከመድረክ የወረደ ማለት ነው የወረደ ማለት ዝቅተኛ ማለት ሳይሆን ከመድረክ እይታቸውን ጨርሰው የወረዱ ተውኔቶችን ምረጡና ከዚያ ላይ ለአራተኛው ዙር እኔን ይመጥነኛል ዙሩንም ይመጥነዋል ላልፍበት እችላለሁ ጥሩ ሊያሰራኝ ይችላል የምትሉትን መርጣችሁ ተዘጋጅታችሁ ኑ የተባሉ የተባለ ከዛ ውጪ በልክ እንደሷ በተለየ ሁኔ አነጋገራችሁት ደግሞ ከፈቀደላችሁ በተፈቀደላችሁ መምጣት ነው ልበላ ነው ምናምን ምናምን እሱ የየራሳችን ውሳኔ ነው የሚሆነው የመረጥ ነውም ያትር እንደሱ ሊያጋጥመን ይችላል አንዳንዴ ግን እንደ ተዋነ ቅድም ሲገለጻ ንብር ምንም ገጸ ባህር ምንም ቢሆን ሰርቼ ውጤታማ ታማውናል የሚል ሀሳብ ቢኖረን ነው ደስ የሚለው ያ ቀደም የተየቀ የተየቀው ነው ለኔ ባለፈው መልሽላለሁ እኔ አልመለስኩል ለዛ ነው ልትሉት የምትችሉት ነገር ካለ አላውቅም ፊልምና ምናም ምን ያለው ማለት ነው በግል ምን አወራን የሚሻለው ስለዚህ በግል ምን አወራን በበለጠ ደሞ አስተዳዳሪዎቹ እነሱ ስለሚመለከት እኔ ወደ ውጭ ሀገር መወስድልህ ካለ ለወስድልህ ይችላል ሀሊዉድ የሚገባልካለ ዚህ የበለጠ ነው ስለዚህ በልቦናችን ያሳድርብን አራተኛ ዙርን አሪፍ አርጋችሁ እንደምሰሩ ተስፋ አደርጋለሁ ባላገሩንም ራሳችሁንም እኛንም የሚያኮራና የሚያስደስት ቢሆን እንደሱን የምመኘው ከዛ በተረፈ ሀገራችንን ኢትዮጵያን ሰላም ያደርግልን ከዳር እስከ ዳር የምንሰማቸውን ክፉ ነገሮች ከኛ ርቃት ሀገራችሁን ውደዱ ውሏል ሀገራችሁን ውደዱ ሀገራችንን ውደዳት ሰላም ያገናኝል።